السلام عليكم ورحمة الله وبركاته. سلام، انديت ناتشو اولنا سعادة يوتيوب تكتاتايوش سلام ناتشو ان يالله الحمد لله دهنانا. زاري بادس فيديو ما تتشالو سوست هاساوش سوست ناقروش جا ما تتشالو مالتنا كسوست وان نو انخوال تكبرو رمضان صوم عدرسهن انخوان عدرساتش مالت فالقال لهم مالتنا. ሁለተኛው ደግሞ ለውድ ባለቤቴ ለአወል ማለት ነው ግጥም ግጥሞ ማለት ነው በጣም ነው ማመሰግነው የኔ ላመሰግነው ፈልጋለሁ። ሶስተኛ ደግሞ ለአሰሬ ማለት ነው ቷ ላመሰግናት ፈልጋለሁ ማለት ነው። በሶስት ነገሮች መጥቻለሁ እና መጀመሪያ ከረመዳን ጾም ልጀምር። እንግዲህ ረመዳን እንደሚታወቀው በእኛ በሙስሊሞች እና በረመዳን ብዙ ጊዜ እዚህ አረብ ሀገር የምንኖረው ሴቶች ስራ ይበዛብናልና አይዟችሁ አላህ ብርታቱን ይስጣችሁ ነው የምለው። እኔ በእርግጥ ስራ የለብኝም፣ ሁሉም አንድ አይነት ነው ረመዳን እና ሌላውም ቀን አንድ አይነት ነው። ግን ሌላ ቤት አለ ብዙ እንደዚህ በጣም ረመዳን ላይ ስራ ይበዛልና አላህ ብርታቱን ይስጣችሁ አላህ ያጠንክራችሁ ልላችሁ ፈልጋለሁ ማለት ነው። አይዟችሁ እና ስራ ቢበዛም ለዚህ ረመዳን ያልታደሩም አለ። በተለይ ዘንድሮ እንደምታዩት ሞት የረከሰበት አመት ነው እና አልሐምዱሊላህ ያልን አንድ ወር ስለሆነ ቢደክመንም ቢለንም እንጾማለን ማለት ነው። እንኳን አደረሳችሁ፣ ትልቅ ነገር ነው እዚህ መድረሳችን ማለት ነው። ሲቀጥል ደግሞ ለውድ ባለቤቴ ለአወል በጣም ነው ማመሰግነው። አይታችሁ ከሆነ ግጥም ገጥሞልኛል እና በጣም በጣም ነው ማመሰግነው የኔ ውድ ቴንክ ዩ። ያው ግጥሙን እየተሽኮረመምኩ የሰማሁት ማለት ነው እና በጣም ነው ማመሰግነው። አላህ በሰላም እንዳያስገባ ሁሌም ዱአ እያደረግኩ ነው። ኢንሻአላህ ይዟችሁ ሁላችሁም በስር የምትሰቃዩት ኢንሻአላህ አላህ በሄሮ መዳን ጥሩ ነገር ያንጣልንና ወደ ሀገራችሁ ገብታችሁ ቤተሰቦቻችሁ ጋር የምትጾሙ አላህ ያርጋችሁ እያልኩ ዱአዬ ነው ሁለዚህም ማለት ነው። እና ወሬዬ በጣም ነው ማመሰግነው ከምር። የገረመኝ ደግሞ ፕራንኩንም ራሱ አረሳም ግጥሙ ላይ እና ማለት ነው። እንጃ ግጥም ግን እኔ አንድ ስነኝ ራሱ መጻፍ አልችልም። ማሻአላ ብያለሁ። ማሻአላ በጣም ደስ ይላል። በጣም አመሰግናለሁ። በጣም ደስ ብሎኛል ስለገጠምክልኝ ማለት ነው። እና ሲቀጥል ደግሞ አወሌ የምልህ ማለት ነው እኔም ኢትዮጵያ ስመጣ ገጥምላለሁ። አሁን ስለ መዳሜ ነው ማለት ነው። ስለ መዳሜ ትንሽ ላጫውታችሁ። በመጀመሪያ እኔ እዚህ ሀገር ከመጣሁ 8 ዓመቴ ያኔ ብዙ መዳሞች አይቻለሁ፣ ብዙ ቤት ሰርቻለሁ ማለት ነው። ብዙ የተለያየ ጸባይ፣ የስራቸውም እንደዚህ የተለያየ ነው እና ብዙ ሰዎች አይቻለሁኝ። ከነዛ ሁሉ እቺ አሁን ያለሁባት መዳሜ በጣም ትለያለች። ብዙ ጊዜ ይሄ የምናወራው እኛ ስለ አሰሪዎቻችን ጥሩ አይደለም። ብዙ ጊዜ ያኔ መጥፎ ናቸው፣ ስራ ጫና ስለሚያበዙብን ምናምን አስነ አንወዳቸውም አብዛኞቻችን ማለት ነው መዳሞቻችን። እና የአሁኒቱ መዳሜ ከሁሉም ትለያለች። ለእኔ መዳሜ ሳኮን ጓደኛ ማለት ናት። ልክ ከመወዳቸው ጓደኞቼ ጋር በጣም ነው የማወዳድራት ማለት ነው። በጣም ጥሩ ሴት ናት። እሷ ብቻ አይደለችም፣ የቤቱ ሰው በአጠቃላይ በጣም ጥሩ ናቸው። እኔ እንጃ ደስ የሚሉ ፋሚሊዎች ናቸው ምናምን ማለት ነው። እና መዳሜ በከፋኝ ጊዜ ሁለዚህም ከጎኔ ናት። ብዙ ጊዜ ሲከፋኛ እኔ ታውቃለ መሰለኝ፣ ብዙ ጊዜ አንገናኝም አያገናኝንም፣ ግን የሆነ ወይ ኢጃዛ ሳስፈቅዳት ምናምን ካለ ኢጃዛ ሲሆን ሆነች ነው ብላ ትጠይቀኛለ። እንደ ከፋኝ ስነግራት ቁጭ አርጋ ምናምን ብዙ ምክሮችን ጠንካራ እንደሆን ትመክረኛለች። ህይወት አንዴ ስንስቅ ያኔ መከራና ደስታና ስቃይ እንዳለበት ሁሉ በደንብ ታስረዳኛለይ፣ ጠንካራ እንደሆን እንደውም አድርጋኛለይ። በፊት እኔ ብዙ ጊዜ በለቅሶ ሁሉ ነገር አልቅሼ የሚወጣል ይመስለኝ ነበርና፣ እሷ ግን ለቅሶ ምንም አይሰራ ይጎዳል እንጂ አትመልሹ፣ ምንም ሆነው ምንም በለቅሶ ምንም የሚደረግ ነገር የለ እና አታልቅሽ፣ ራስሽ ነው የምትጎጂ ምናምን እያለ ጠንካራ አድርጋኛለይ። እና ልላቸው የፈለግኩት ኢትዮጵያችን ሊባላሽ ነበረ ማለት ነው። በአወል መያዝ የተነሳ ብርም አላወጣን ነበር ሲጀመር፣ ፕሮሰሱን መጀመሪያ አልጨረስንም ነበረ እና
በዛ የተነሳ ኢትዮጵያችን ይባላሽ ትንሽ ነበር የቀረው። ብዙ መጀመሪያ ኢትዮጵያችን የሞላ ነው በሳውዲ አረቢያ ነበር ማለት ነው። ብር ማውጣት የምንችለው እዚህ የሳውዲ አረቢያ ብቻ ነበረ። እና ሳውዲ አረቢያ ደግሞ ሪቃማ ያለው ሰው ያስፈልጋል። አወልም እስር ቤት ገብቶ መቀየር እችላለሁ በሌላ ሰው ምናምን፣ ግን ሪቃማ ያለው ሰው ያስፈልገኝ ነበር። ሪቃማ ብቻ ሳይሆን ባንክ የራሱ አካውንት ያለው ሰው ያስፈልጋል። ያኔ የለ ብዙ ሰው አላገኘውም እንደዚህ የራሱ አካውንት ያለው ምናምን እና በጣም ጨንቆኝ ነበር። ብዙ ዩቱበሮች አዋራሁኝ። አንዳንዶቹ በኢትዮጵያ ማውጣት ትችያለሽ ቀይረሽ በኢትዮጵያ፣ አንዳንዶቹ ደግሞ ከቀየርሽው እስከ ዛሬ የደከማችሁበት ብር በኢትዮጵያ ማውጣት አይችልም ምናምን አሉ። የተለያየ ሀሳብ ሆነ። የሆነ ይሁን ብዬ በኢትዮጵያ ቀየርኩት ማለት ነው። ልክ እንደ ቀየርኩትም ግን ብር ወረደ። በኢትዮጵያ ማውጣት አይቻልም በዚህ ምክንያቱም እኔ የሞላሁት የኢትዮጵያ ነው አካውንት ሁሉ ነገር። መጀመሪያ ግን ሳዑዲ አረቢያ ላይ ብላችሁ ከሰራችሁ በሳዑዲ አረቢያ ግዴታ መውጣት ያለበት ማለት ነው፣ እኔ እንደተረዳሁት በኋላ ላይ ማለት ነው። እና ብሩ መውጣት አልቻለም በኢትዮጵያም። በዚህም እንደገና ሌላ ሰው በዚህ በሳዑዲ አረቢያ አድርጊና ሊወጣልሽ ይችላል ምናምን ሲሉኝ ሴትዮዋን አዋዩ ነገርኳት። በኢትዮጵያ ብር ሊላክልኝ ሆኖ ምናምን ስላት እሱ አልገባትም። እኔ በኢትዮፕ ስላት እነሱ በአረበኛ ግዴታ ማወቅ የሚያውቁት ማለት ነው ስለ ቻናሉ ምናምን። እሺ ግን ምን እንደሆነ አልገባኝ፣ ምንድን ነው የምፈልገው አለችኝ። የአካውንት ቁጥርና አይባን ቁጥር ፈልጋለሁ ምናምን አልኳት። ወዳውን አስቸኳይ ነበር የምፈልገው ና አስቸኳይ ነው ከቻልሽ አሁን አድርግኝ ምናምን አልኳት። ወዳውን አደረገችልኝ። ያኔ ረዳችኝ ማለት ነው። የኢትዮጵያችን ብር ያኔ በእሷ አማካኝነት እንዲወጣ አድርጋለች። እሷ ወጣችልን ማለት ነው። ኢትዮጵያችን እሷ እንዳይበላሽብን ዳችን ማለት ነው። ያ በእሷ ምክንያት ኢትዮጵያችን ብራችን በላን ከችግር እንትን ብላልናለኝ ማለት ነው። እና በጣም ነው መወዳት በጣም ነው ማመሰግናት ሴትዬን ከምንም በላይ። በስከ መጨረሻ ባላገኛት ደስ ይለኝ ነበረ፣ አብሬያት ካሁን በኋላ ብኖር ኑሮ ማለት ነው። ግን አልችልም፣ በቃ ወሬ ወደ ሀገር ይግባና እኔም ወደ ሀገር ነው የምገባው። እና የዛን ሰዓት እንዴት ነው ልነግራት የምችለው እያልኩ እንደውም ልቤ ይጨነቃል አሁን ላይ ማለት ነው። እና ለመዳሜ እንኳን አደረሰች መልእክት ማስተላለፍ ፈልጋለሁ። ግን በአረበኛ ልበላት ወይስ በአማርኛ? በነገራችን ላይ ቻናሌን ስነግራት እንደ ያለን ነገር እንደምሰራ ምናምን ስሜን ተቀብላ ምናምን እንደዚህ ቻናልሽ ላኪልኝና ለጓደኞች ሁሉ ያኔ የሆነ ያገዘች ይመስሏት ማለት ነው። ለጓደኞች ሁሉ እልክላቸዋለሁና ላይክ ያደርጉሻል። ቋንቋውንም ባይገባ ምግብ ደግሞ የምታሳያቸው ከሆነ ከአንቺ እያዩ ይሰራሉ ምናምን አለች ማለት ነው። ያው እንግዲህ የኔ መዳም እንደዚህ ናት። በነገራችን ላይ ቪዲዮ በጣም ያደናግራቸዋል። ከማይሰቀው ላይ ነው የምስቀው፣ ምክንያቱም ሪከርድ እያደረግኩ ስለሆነ ነው። ይሄ ቪዲዮ እና ላይክ አንበሽብሽኝ ማለት ነው። የመጨረሻ ማለት የአንድ ወር ያክል ከዛ በኋላ እንሻአላ ደህና ከሆን ደህና ላያርገን ክፉን አላህ የያዝ እና እንመጣለን ከሮመዳን በኋላ ማለት ነው። ግን እኔ ሮመዳን ቪዲዮ ልሰራ አልፈልግም እና አንዳንድ ምግቦችን ምናምን እንደዚህ አሳምቡሳዎችን የቀረጽኩ ልለቅላችሁ እችላለሁ። የምፈልጉት ምግብ እንግዲህ አማረጣችኋለሁ። ይህን አይነት ምግብ ስሪልን የምትሉ ከሆነ ያኔ በብዛት ያለውን ምግብ ሰርች ለቅላችኋለሁ ማለት ነው። ከካሜራ በስተጀርባ ሁኔ ማለት ነው እኔ እና ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሸር አድርጉ። የመጨረሻ ነው ዋካችሁን። ያኔ አንድ ወር ድረስ ያው አልመጣም ማለት ነው። ትናፍቁኝ አላችሁ። በአጠቃላይ ለመላው ሙስሊም እምነት ተከታዮች እንኳን አደረሳችሁ ልላችሁ ፈልጋለሁ። በመቀጠል ደግሞ ለቤተሰቦች እንኳን አደረሳችሁ ልል ፈልጋለሁ። ቀጣይ ደግሞ ለውድ ባለቤቴ ለአወል እንኳን አደረሰ ልል ፈልጋለሁ። ውዴ ጾሙን ኢትዮጵያ ቢሆንልህ ምኞቴ ነበረ፣ ግን አላህ አይቸግረውም፣ ነገም ሊሆን ይችላል፣ ትሄዳለህ ኢንሻአላ። እና ለጓደኞች ለሰአድ አባተ ይቅርታ ግን ዛሬ ደግሞ ለጓደኞች ለነፎዚ ለነፋጡማ ዱባዮች ለነሀዋ
እህቴ ደግሞ ጦይባ ምናምን ለእናንተ ሁሉ እንኳን አደረሳችሁ። ለወንድሞች የምትከታተሉኝ ወንድሞች ያላችሁ ኢትዮጵያ በቴሌግራም ለእናንተ እንኳን አደረሳችሁ ልላችሁ ፈልጋለሁኝ እና በአጠቃላይ ለዩቱብ ቻናሎቻችን እንኳን አደረሳችሁ፣ ለቤተሰቦቻችን ማለት ነው እንኳን አደረሳችሁ ልላችሁ ፈልጋለሁ። እና ሀገራችንም ተረጋግቶ ሰላም ሰፍኖበት ማየት በጣም ጓጉቻለሁ እና ኢንሻአላህ አላህ እንደዛ ያደርግልን እላለሁኝ ማለት ነው። እና በቃ ቻው፣ ትናፍቁኛላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ያው እንደነገርኳችሁ ዛሬ ላይክ አንበሽብሹኝ ስለያችሁ በንባ በሚለው ማለት ነው። ብቻ ቻው ቻው፣ ደህና ሁኑ፣ በሰላም እንገናኝ። ዛሬ ወር ድረስ አላህ ያጠንክራችሁ፣ በጾማችሁም በስራችሁም አላህ ጠንካራ ያድርጋችሁ። ላለሁ ሁላችንም ኢንሻአላህ ሁሉ ነገር ሰላም ይሁንልን።